subscribe Lobot you. Lobot you. Jazakallah. ሻውን ሰው ልቡል ኢስላሚ ከፍተለታል እንዳለን ጅግ ሙስሊም ጠል ከሚባል ማህበረሰብ መካከል እንኳን ቢሆን የሚሻውን ሰው በጥበቡ ይመራል መስጂድ እንደ ችቦ ከሚያነድ ቁርአን እንደ ዘበት ከሚያቃጥል ጽንፈኛ ማህበረሰብ ጅግ አክራሪ ከሚባል ኦርቶዶክሳዊ ቤተሰብ በሂክማ ይፈልገ ይሰለምቴናት ሾው መሐሌ በቀለይ ትሩንጎ የዛሬዋ የንዴስ ሰለምኩኝ ፕሮግራም ተጋባዥ እንግዳይ ወአለይኩም ሰላም ወራህመቱላሂ ወበረካቱ እንኳን ደህና ቆያችሁኝ እኔ ማምላካችን አላህ ከኩፍር ህይወት ወደ ቀጣኛው መንገድ ወደ እስልምና ሰላማራኝ አልহামዱሊላሂ ረቢል ዓለሚን በመቀጠል ባሳቡል የምንሰር በሚገኘው እንዴ ሰለምኩ ፕሮግራማችሁ ታሪክ እንዳካፍል ስለጋበዛችሁኝ አመሰግናለሁ ስሜ በፊት ትርንጎ ነበር አሁን ሂክማ ነኝ መከተለው እምነት ኦርቶዶክስ ተዋህዶ እምነት ተከታይ ነበርኩ ገና በለጋድሚዋ ወደፊት እንደ ቤተሰቦቼ በሃይማኖት ያክራሪ ሆናል የሚል ምኞት ነበራት ቤተሰቦቼ ግን ሃይማኖታቸው ላይ በጣም ጥብቅ ናቸው የቤተ ክርስቲያን ሰው ናቸው ወደፊት እንደነሱ ሆናል የሚል ምኞትና ሐሳቡ ነበር ኦርቶዶክስ ሃይማኖትን ጠለቅ ብላ ባታነብም ሃይማኖቱን ከቤተሰብ እንደወረሰ እንደማንኛውም ሰው የኔ ሃይማኖት ትክክለኛ ነው የሚል ፍጹም እምነት ነበራት ኦርቶዶክስ ሃይማኖትን ከቤተሰቦቼ ወረስኩት ሃይማኖት ስለሆነ እና በስም ኦርቶዶክስ ስለሆንኩኝ ትክክለኛ ሃይማኖት አድርጌ ነበር ማሰበው በጊዜው ምንም እንኳን እንዳደገችበት ጽንፈኛ ማህበረሰብ መስጂድ ለማቃጠል ክብሪት የሚጭር የዘቀጠ ስብዕና ባይኖራትም ሙስሊሞችን ባታገልም እስላም ክርስትናን ሊያጠቃ ነው እስላም አዲስ መጤ ሃይማኖት ነው የሚሉ የአካባቢው የጥላቻ ትርክቶች ማሳደሩባት ተጽዕኖ በጥላቻው ወጨፎ በከፊልም ቢሆን መበስበሰው አልቀረም እስልምና ሃይማኖትን ጠላ የነበረ ክርስትና ሃይማኖትን የሚቃወም መስሎ ስለሚታየኝና የእስልምና እምነት ተከታዮችን ደግሞ ነጻነት እንዳይኖራቸው የሚያደርግ ስለሚመስለኝ ነው በተለይ ሴቶቹን ሂጃብ ሲለብሱ ፈልገው የሚለብሱት አይመስለኝም ነበር የተጨቆኑ መስሎ ነበር የሚታየ በዛ ሰዓት ማግለል ነገር አልነበረንም እኔ በግሌ ግን እምነታቸውን በጣም አልወደውም ነበር ማለት እስልምናቸው ማለት ነው እስልምናን ማሰበው ዝቅ ብላ እንድትኖር የሚያስገድድ ነጻነት የሌለው እና አዲስ መጥ ያርጌ ስለማሰበው በዛ ሰዓት ሳላውቀው መጠላው ነገር እስልምና ነበር አሁን ላይ ግን አልহামዱሊላህ የጠላውተን ያከለ ወድጃለሁ አንድ ነገር ደግሞ ሳናውቀ መጥላትም እንደሌለብን ከዚህ ተምር ያለው ማለት ነው አልহামዱሊላህ ኦርቶዶክሳዊነት የእምነት ምርጫ ነጻነት ሳይሆን እንደ ግዳጅ የተጣለ ማተበመ በጠስ አንድም ወንጀል አንድም ውርደት ተደርጎ አስፈሪ ምስል በተቀረጸበት በዛ ማህበረሰብ ከሾው መሃል በሂክማው የበቀለችው ትርንጎ በድፍረት ክርስትናን በቃኝ ብላ እንድትተው ያደረጋት ምን ይሆን? ያነሳው ጥያቄ ጥሩ ጥያቄ ነው። ክርስትና ሃይማኖት ስህተት ነው። በዚህ ማመን የለብኝም ብዬ እንደወሰን ያደረጉ ምክንያቶች ብዙ ናቸው። ሁሉም እምነቶች ራሳቸውን መመሪያ ያላቸው የክርስትና እምነት መመሪያ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የሚያዘውና የእምነቱ ተከታዮች የሚተገብሩት ነገር የተለያየ ነገር ነው። መጽሐፍ ቅዱስ ላይ ኢየሱስ እኔ አምላክ ነኝ አላለም እኔ ነብይ ነኝ ነው ያለው። የእምነቱ ተከታዮች ግን ኢየሱስን አምላክ ነው ብለው ነው የሚያምኑት። ክርስትና እምነት ላይ ብዙ ሰው ሰራሽና ስዕላ ስዕል ነገሮች አሉ። ለነዛ ሰው ሰራሽና ስዕላ ስዕል ነገሮች የተለየ ክብር ነው ያላቸው። ማክበር ብቻ ሳይሆን ይሰግዱላቸዋል፣ ይተናነሱላቸዋል፣ እርዳታ ይጠይቋቸዋል። አንድ ነገር እርዳታ ምን ጠይቀው ምን ተናነስለት ምን ሰግድለት ከሆነ እንዳምልኮ ተጠቅመናል ማለት ነው። ክርስትና ሃይማኖት ላይ አምላካችን ለሚሉት ኢየሱስ ክርስቶስ ብቻ አይደለም ስግደታቸው፣ ጸሎታቸው፣ ሌሎችም ተጨማሪ ነገሮች አሉ። መለኮታት፣ ሰማዕታት የሚሏቸው ነገሮች። መለኮታት ከሚሏቸው መካከል አንዷ መርየም ናት። በመርየም ተሰይሞ ቤተክርስቲያን ይሰራል። ስዕሏን አስቀምጣሉ ፊታቸው ላይ፣ ለዛ ይሰግዳሉ፣ ይጸልያሉ፣ እርዳታን ይጠይቃሉ ማለት ነው። አንድ ነገር እርዳታ ምን ጠይቀው ምን ሰግድለት ከሆነ እንዳምልኮ ተጠቅመናል ማለት ነው። መርየም አለይሂ ሰላም ሞታለች። አንድ ነው ሞታ አካል እርዳታ መጠየቅ ለሱ መስገድ መተናነስ እኔ ላምንበት አልችልም። ለሞታ አካል ይቅርና ለአንድ ፍጡር መስገድ መተናነስ ምንም የሚፈይደው ነገር የለም። በመቀጠል ደግሞ መላእክቶችን ይስሏቸዋል። መላእክቱ ሚካኤል፣ መላእክቱ ገብርኤል እያሉ ስላቸውን ይስላሉ። መላእክቶች ምን አይነት ቅርጽ እንዳላቸው ምን እንደሚመስሉ የታይተው ሊስሏቸው ቻሉ ነው የኔ ጥያቄ። ለመላእክቶችስ መስገድ መተናነስ ለምን አስፈልገ? አምላካችን ኢየሱስ ክርስቶስ ነው ካሉ ስግደታቸውና ጸሎታቸው ለኢየሱስ ክርስቶስ ብቻ ለምን አልሆነም የሚል የኔ ጥያቄ ነበር።
አንድ ነገር የሌለን ነገር ማስመሰልና መሳል መለኮታዊ ከሆነ እምነት የሚጠበቅ አይደለም። ይሄ ሊያሳምነኝ ስላልቻለ ወደ እስልምና ሃይማኖት ገብቻለሁ። እስልምና ሃይማኖት ላይ አልሐምዱሊላህ ስዊች ባለ ነገር ማለት ነው። ትንሹ ሽርክም ነው። ታዲያ በመላእክትና በቅዱሳን ሳይቀር ስፍር ቁጥር የሌላቸው መሐላዎች የሚዘወተርበት ሃይማኖትስ በመኖሯ ሙስሊሞች በአንድ አምላክ ብቻ መማላቸው ሂክማን እጅግ ያስገርማታል። ከማስገረምም በላይ እስልምናን ለማጥናት መነሻ የሆናት የሂዳያ ሰበብም ጭምር ነው። ትክክል ነው ወንድማችን አዚዝ። ከእስልምና ሃይማኖት ትክክለኛ እምነት ነው ብዬ እንዳምን ያደረጉኝ ምክንያቶች ብዙ ናቸው። በመጀመሪያ ግን ስለ እስልምና ሃይማኖት እንዳጠና መነሻ ነጥብ ሆኖኛል ብዬ የማስበው እኔ መሐላ ነው። መሐላን በክርስትና እምነት ተከታዮች ስመለከት በብዙ ነገሮች ነበር መሐላችን የምንፈጽመው። ለምሳሌ በማርያም፣ በገብርኤል፣ በሚካኤል፣ በብዙ ነገሮች። የእስልምና እምነት ተከታዮችን በመለከትበት ሰዓት ግን ሁሉም የእስልምና እምነት ተከታዮች መሐላቸውን የሚፈጽሙት በአንድ ነገር ብቻ ነው፣ በአንድ አላህ ብቻ ማለት ነው። ያ ነገር ግን ለእኔ ጥያቄ ሆኖብኝ ነበር። እኛ ክርስቲያኖች በብዙ ነገር ነው መሐላችን የምንፈጽም፣ ሙስሊሞች በአንድ ነገር ብቻ መሐላቸውን የሚፈጽሙበት ምክንያታቸው ምንድን ነው የሚል ነበር። ምክንያታቸውን ለማወቅ የምጠይቀውና የሚያስረዳኝ ሰው በጊዜው ከቅርብ አልነበረም እና የተጠቀምኩት አማራጭ ማንበብ ነው። ሳነብ የነበረው መጽሐፍ ተፍሲር አልቁርአን በአማርኛ ነው። ተፍሲር አልቁርአን በአማርኛ ከዛ በፊትም ነበረኝ። የምሰራባቸው ሰዎች ሙስሊሞች ስለሆኑ እኔ ሙስሊም ስለመሰልኳቸው ገዝተው አምጥተውልኝ ነበር። አነበው ነበር፣ ግን ማነበው ጊዜ ማሳለፊያ ልክ እንደ መዝናኛ ስለነበር ለማወቅም ፍላጎቱ ስላልነበረኝ ትኩረትም ስለማልሰጠው ምንም አይገባኝም ነበር። ያኔ ግን የመሐላው ጉዳይ ጥያቄ ስለሆነብኝ ምናልባት መርስ ባገብዬ ነው አንስቼ ማንበብ የጀመርኩት። አንስቼ እያነበብኩ እያለ ሱረቱል ኢኽላስን በማገኝበት ሰዓት ለጥያቄ መርስ ያገኘው አይነት ስሜት ነበር የተሰማኝ በጊዜው። ሱረት ለኢኽላስም እንደዚህ ነው የምትል፣ በል እርሱ አላህ አንድ ነው፣ አላህ የሁሉ ነገር መጠጊያ ነው፣ አልወለደም አልተወለደም፣ ለእርሱም አንድ ማምሳያ የለውም ይላል ሱብሃነላህ። መጀመሪያው አያ ላይ በል እርሱ አላህ አንድ ነው የሚል ሙስሊሞች መሐላቸውን ሲፈጽሙ የነበር በአንድ ነገር ነው፣ አምላካቸው አላህ አንድ ስለሆነ ነው ብያ ሻገር ለአምላክ ብቻ የሚገባን አምልኮ ኦርቶዶክስ ውስጥ በክብር ስም ለመላእክትና ለቅዱሳን መሰጠቱ አልዋጥልሽ ይላት የነበረችው ሂክማ በመሐላ ሰበብ በጀመረችው እስልምናን በማጥናት ሂደት እግረ መንገዷን እስልምና ከዚህ ጸርቶ ታገኘዋለች። ይህም ለመስለሟ ሌላኛው ምክንያት ነበር። ክርስትና ሃይማኖት ላይ ያለው ጥያቄ ሆኖብኝ የነበሩ ነገሮችን እስልምና ሃይማኖት ላይ መልስ አግኝቻላቸዋለሁ። ክርስትና ሃይማኖት ላይ ለመላእክታት ለመሪ የሚሰጡት ክብር ወሰን ያለፈና ከሚገባው በላይ ነው። ወደ መላእክታት ይጸልያሉ፣ ወደ መሪ ይጸልያሉ። ማርያም ሆይ ድረሽልኝ፣ ገብርኤል ሆይ ጠብቀኝ፣ ሚካኤል ሆይ ሀሳቤን አማራልኝ እየተባለ ለአምላክ ብቻ የሚገባውን ክብር ለእነሱ ሲሰጧቸው እመለከታለሁ። እስልምና ሃይማኖት ላይ ግን የሚገባቸውን ክብር ቢሰጣቸውም እንደ ክርስትና ሃይማኖት ግን ወሰን ያለፈ አይደለም። ለምሳሌ ብንመለከት መርየም አለይሂ ሰላምን አምላካችን አላህ የሙእሚኖች ምሳሌ አድርጎ ቁርአን ላይ ይጠቅሳታል። ሱረቱ ተህሪም ቁጥር 12 ላይ የኢምራን ልጅ መርየምን ያችን ጥብቅ የሆነችውን ምሳሌ ያደረገ በእርሱም ውስጥ ከመንፈሳችን ነፋን በጌታዋ ቃላትና በመጽሐፍቱ ማረጋገጠች ከታዛዦችም ነበረች ይለናል። ስለዚህ የሙእሚኖች ምሳሌ አድርጎ ይጠቅሳታል እንጂ ወደ እሷ እንድንጸልይና ወደ እሷ እንድናመልክ አልተፈቀደልንም። አምልኮ የሚገባው አምላካችን አላህ ሱብሃነሁ ወተዓላ ብቻ እንደሆነ ተረድቻለሁ። በመቀጠል ደግሞ የክርስትና ሃይማኖት ላይ ያለው ለረሱል ሰለላሁ ዐለይሂ ወሰለም የተለየ ክብር ስለሚሰጡት እሱን ሁሉም ያመልኩት ይመስለኝ ነበር። ክርስትና ሃይማኖት ላይ የተለያዩ ቤተክርስቲያኖች ተሰርተው የተለያዩ ለአምልኮ የሚጠቀሟቸው ነገሮች እንዳሉ ተነግር ያለው እስልምና ሃይማኖት ላይ ግን ይህንን አላየውም። አምልኮ የሚገባው ለአላህ ብቻ እንደሆነ ነው የተረዳው። ለምሳሌ ብንመለከት ሱረቱል ጅን ቁጥር 18 ላይ መስጅዶች የአላህ ብቻ ናቸው፣ በመሆኑም ከአላህ ጋር ማንንም አታምልኩ ነው የሚል። አምልኮ የሚገባው ለአላህ ብቻ እንደሆነ ተረድቻለሁ። ስለዚህ ወደ እስልምና ሃይማኖት እንድገባ አድርገውኛል ማለት ነው። ላ ኢላሃ ኢላላሁ ወህደሁ ላ ሸሪከ ለህ። በመቀጠል ደግሞ እኔ ክርስትና ሃይማኖት ላይ ያለው እስልምና ሃይማኖትን አድርጌ የማስበው አዲስ ነቢዩ መሐመድ ያመጣው እምነት ነው ብዬ ነበር ማምነው። ከክርስትና ሃይማኖት በኋላ የተቋቋመ አዲስ እምነት ነው ብዬ ነበር ማምን። ከክርስትና ሃይማኖት በኋላ የተቋቋመ አዲስ እምነት ለመሆኑ እንደ ማስረጃ አጠቀመው የነበሩ አመተ ሂጅራ አቆጣጠርን መሰረት በማድረግ ነው። አመተ ሂጅራ አቆጣጠር የሚጀምረው እስልምና በተጀመረበት ዘመን ነው ብዬ ነበር ማምነው። እንዲህ ብዬ ማምን እኔ ብቻ ሳልሆን ብዙዎቹ ክርስቲያኖች እስልምና ሃይማኖት ከክርስትና ሃይማኖት በኋላ የተቋቋመ አዲስ እምነት ለመሆኑ
እንደ ማስረጃ የሚጠቀሙት አመተ ሂጅራን ስለሆነ ነው ማንሳት የፈለኩኝ። ዳሩ ግን አመተ ሂጅራ አቆጣጠር መጀመርና እስልምና ሃይማኖት መጀመር በአንድ ላይ የተጀመሩ ነገሮች እንዳልሆኑ ተረድቻለሁ። አመተ ሂጅራ አቆጣጠር የሚጀምረው ነቢያችን ሰለላሁ ዐለይሂ ወሰለም በተላኩ ከ13 ዓመት በኋላ ነው። ሂጅራ በራሱ ትርጉሙ ስደት ነው። ከመካ ወደ መዲና ካደረጉት ስደት ከዛ ጊዜ ጀምሮ ነው አመተ ሂጅራ የሚጀምረው። እስልምና ሃይማኖት ግን የሚጀምረው ከአባታችን አደም አለይሂ ሰላም ነው። የሰው ልጆች የተፈጠሩበት ዓላማ አላህን በብቸኝነት ለመገዛት እንደሆነ አምላካችን አላህ ሱረቱ ዛሪያት ላይ ቁጥር 56 ላይ ይገልጽልናል። አጋንንትም ሰዎችን እንዲያመልኩኝ እንጂ ለሌላ አልፈጠርኳቸውም ይላል። ስለዚህ የመጀመሪያው ሰው አባታችን አደም አለይሂ ሰላም እስከሆነ ድረስ እስልምና ሃይማኖት የሚጀምረው ከአባታችን አደም አለይሂ ሰላም እንደሆነ ተረድቻለሁ። ከአባታችን አደም አለይሂ ሰላም ጀምሮ እስከ መጨረሻው ነቢይ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ድረስ የነበሩ ነቢያቶች ሁሉ እምነታቸው ኢስላም እንደነበረና ጥሪያቸው ወደ ኢስላም እንደሆነ ተረድቻለሁ። ላ ኢላሃ ኢላላሁ ወህደሁ ላ ሸሪከ ለህ። እስልምና ይበልጥ ባወቁት ቁጥር ይበልጥ የሚጣፍጥ ሃይማኖት ነውና በመጨረሻም እንቅልፍ የሚይዘውን አካል ከማምለክ ወጥታ ድካምም ሆነ መንገላጀት የሌለበት በእውነተኛው አምላክ በአላህ አምና የሙሐመድንም የመጨረሻ መልእክተኝነት ተቀብላ ወደ እስልምና መግባቷ እውን ሆነ። የሰራባቸው ሰዎች ሙስሊሞች ናቸው። ሁሌም ጠዋትና ማታ አያተል ኩርሲን ይቀራሉ፣ አይረሱትም። ሁሌም አያተል ኩርሲ የሚሉት ነገር ግን ለእኔ ተጽዕኖ አሳድሮብኝ ነበርና ትርጉሙን ማወቅ ፈለግኩኝ። አሳዩኝ፣ እነሱም ጠይቂያቸው ማለት ነው። ሱረቱል በቀራ 255ኛው አያ ላይ ያገኘው አያተል ኩርሲም እንደዚህ ነው የሚል፣ አላህ ብቸኛ አምላክ ነው፣ ከእርሱ ውጭ ሌላ አምላክ የለም፣ ህያው ራሱን ቻይ ነው፣ መንገላቸትም እንቅልፍም አይዘውም፣ በሰማያትም በምድርም ውስጥ ያሉ ነገሮች ሁሉ የእርሱ ናቸው፣ ከእርሱ ዘንድ ያለሱ ፈቃድ የሚያማልድ ማን ነው? ፍጡራኖቹ በዚችም ሆነ በቀጦ ያለም የሚገጥማቸውን ነገሮች ሁሉ ጠንቅቆ ያውቃል። እርሱ የፈቀደው ያህል ቢሆን እንጂ ከእውቀቱ ቅንጣት ያህል አይደርሱበትም። ዙፋኑ ከሰማያትና ከምድር ሰፋ፣ እነርሱም ሰማያትም ምድርም እንዲሁም በውስጡ ያሉ ፍጥራኖቹም መጠበቁ አይሳነውም፣ ከፍ ያለ ልዕለ አምላክ ነው ይለናል። ሱረቱ ሊክላስ ላይ አላህ አንድ እንደሆነ፣ አላህ የሁሉም ነገር መጠጊያ እንደሆነ፣ አልወለደም አልተወለደም፣ ለእርሱም አንድ ማምሳያ የለውም ነው የሚል። አያተል ኩርሲ ላይ ስለመጣ ደግሞ ማብራሪያ ነው የሚሰጠን። አምልኮ የሚገባው ለአላህ ብቻ እንደሆነ፣ ከአላህ ውጭ ሌላ አምላክ እንደሌለ፣ ህያውና ራሱን ቻይ እንደሆነ ነው የሚያብራራ። ማንገላቸትም ሆነ እንቅልፍም አይዘውም ይላል። አምላካችን አላህ ሱብሃነሁ ወተዓላ ማንገላቸትም ሆነ እንቅልፍም አይዘውም። ወደ ክርስትና እምነት መመሪያ ስንመጣ ደግሞ መጽሐፍ ቅዱስ ላይ ማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር፣ አንቅተው መምህር ሆይ ስንጠፋ አይገድህም እንዴት አሉት ይለናል። አምላካችን የሚሉት ኢየሱስ ክርስቶስ ተኝቶ ነበር ማለት ነው። አምላካችን አላህ ሱብሃነሁ ወተዓላ ግን ማንገላቸትም ሆነ እንቅልፍም አይዘውም ይለናል። ስለዚህ ማመን የነበረብኝ ማንገላቸትም ሆነ እንቅልፍም አይዘው አንድና ብቸኛ የሆነው አምሳያ የሌለውን አምላካችን አላህ ሱብሃነሁ ወተዓላ ስለሆነ ወደ እስልምና ሃይማኖት ገብቻለሁ ማለት ነው። ክረም በጠስ ብሎም መስለም እጅግ ድፍረት ከሚጠይቅ ማህበረሰብ የፈለቀችው ሂክማ በመስለሟ ምን ተሰምቷት ይሆን? ከቤተሰቦቿስ ምን ምላሽ ገጠማት? አደይን የተቀበልኩኝ እለት በጣም ነው ደስ ያለኝ ከምነግር በላይ። የተፈጠርኩበትን ዓላማ አውቄ ተቀብዬ ተግባር ላይ ለማዋል ሀብ የጀመርኩበት ቀን እስከነበረ ድረስ ሁሌ የማረሰው ቀን ነው። ቀኑ ጁማ ቀን ነበር። እንደ አጋጣሚ ሆኖ ደግሞ ሁሉም አማኞች ለማየት የሚመኙትን መከተል ሙከረማ በአካል ተገኝቼ ያየሁበት ቀን እስከሆነ ድረስ ሁሌም የማይረሳ ልዩ ቀን ነው ለእኔ። ወደ እስልምና ሃይማኖት መግባቴ እስካሁን ድረስ የገጠመኝ ፈተና የለም። በጓደኞቼ ሀሳብ መቃረን፣ የሀሳብ ልዩነት፣ ለምን እምነትሽን ቀየርሽ የሚል ጥያቄ ይኖራል፣ ግን ያን ያክል ፈተና የሚባል አይደለም። ቤተሰቦችን የእስልምና እምነት ተከታይ እንደሆንኩኝ ነግሬያቸዋለሁ፣ ግን አምነው ሊቀበሉኝ አልቻሉም። እንዴት እንደዚህ ይሆናል? እኛ የእናት አባቶችን እምነት ትተሽ ወደ ሌላ ሃይማኖት መሄድ የለብሽም የሚል ሀሳብ አቅርበዋል። በመስለሜ የተፈጠርኩበትን ዓላማ አውቄ የእስልምናን ጸጋዎች እያጣጣምኩኝ ስኬታማና ደስተኛ ህይወት እየኖርኩም ነው ብላለች። ከእስልምና ጸጋዎች እኔን ይበልጥ የማረከኝና የሳበኝ በአምላክነቱ ሁለተኛ ሶስተኛ የሌለውን አንድና ብቸኛ የሆነውን አምላካችን አላህ መገዛት ነው። በመቀጠል እስልምና ፍትሐዊና ሚዛናዊ የሆነ እምነት ነው። ህይወት በእስልምና አልሐምዱሊላህ በጣም ነው ደስ የሚል። እስልምና የሚያዘው ለተፈጠርንበት አላማ እንድንኖር ነው እና ይህም ትልቅ ኒዕማ ነው። አልሐምዱሊላህ የበፊቱ ህይወቴና አሁን ያለሁበት ህይወቴ በጣም ልዩነት አለው። ከጨለማ ወጥቼ ወደ ብርሃን የገባው አይነት ስሜት ነው የሚሰማኝ።
አምላካችን አላህ ሁሉ ነገር ሲፈጥር የራሱ የሆነ ምክንያት አለው። እኛን የሰው ልጆችን ደግሞ ሲፈጥር እሱን በብቸኝነት እንድንገዛ ነው። እስልምና የሚያዘው አምላካችን በብቸኝነት እንድንገዛ ነው። እንዳሁን ባለሁበት ህይወት በጣም ደስተኛ ነኝ፣ አልሐምዱሊላህ። የነገ ዘላለማዊ ህይወት ስኬት በዛሬው ሃይማኖታችን ትክክለኛነት ላይ የተመሰረተ ነው። በመሆኑም ሃይማኖታችንን እንደ ዘበት ሰዎች እንዲመርጡልን መፍቀድ አይገባንም። የዛሬዋ እንግዳዬ ለክርስቲያኖች ያስተላለፈችው መልእክት ነው። በመጨረሻ ማስተላለፍ የምፈልገው መልእክት ከእስልምና እምነት ውጭ ያሉ የክርስትና እምነትም ሆነ የሌላ እምነት ተከታዮች ሁሉም የራሳቸው የሆነ መመሪያ አላቸው። መመሪያችንን አንብበው መመሪያችንን በደንብ ካነበብነውና ጽንሰ ሀሳብን ከተረዳን እምነታችን መመሪያው መለኮታዊ ነው ወይስ ሰውኛ ነገር አለው የሚለውን መለየት እንችላለን። ከዛ ወደ ቀጥተኛው መንገድ ይመራናል ብዬ አስባለሁ። በመቀጠል ደግሞ እምነታችን ሰዎች እንዲመርጡልን መፍቀድ የለብንም። እምነታችን የተፈጠርንበት ዓላማ እስከሆነ ድረስ መምረጥ ያለብን እኛው ራሳችን ነን። ብናምን የምንጠቀም እኛው ነን፣ ብንክድም የምንጎደው እኛ መሆናችን አውቀን እምነታችን ራሳችን እንምረጥ ነምል። ደግሞ ሌላው አንዳንዶቹ እስልምና እምነት ትክክለኛ እምነት መሆኑን ተፈጥሯዊ እምነት መሆኑን ያውቃሉ፣ ግን ደፍረው ለመግባት ፈርተው ዳ ይርቀናል የሚል ነው። ግን ለቤተሰቦቻችንም ሆነ ለወዳጅ ዘመዶቻችን መልካም እንድንሆን አላህም ያዘናል። መልካምነታችን ግን ገደብ አለው፣ በአላህ እንድናገር አይፈቅድልንም። ለምሳሌ ሱረቱል አንከቡት ቁጥር 8ን ስንመለከት ሰውንም ለወላጆቹ መልካም እንዲውል አዘዝን፣ ግና በእርሱ ምንም እውቀት የሌለው አንዳች ነገር በእኔ ላይ እንዲያጋራ ቢያስገድዱ ፈጽሞ አትታዘዛቸው፣ ሁላችሁም መመለሻችሁ ወደ እኔ ነው፣ ትሰሩት የነበረውን ሁሉ ነግራችኋለሁ ይለናል። ስለዚህ ለቤተሰቦቻችን መልካም መሆን እንዳለ ሆኖ ግን ባላህ መጋራት የለብንም። ወደ እስልምና በመግባታችሁ የምታጡት ነገር የለም፣ ወደ እስልምና ግቡን እንል። አመሰግናለሁ። ሻውን ሰው ልቡል ኢስላሚ ከፍትለታል እንዳለን እጅግ ሙስሊም ጠቢነት የቤተሰቦቿ ውርስ ነበር። የእምነቱ አባቶችና መምህራኑ የሚሰብኩትን በጆሮዋ አድምጣ በልቧ ከማኖር ሃይማኖታዊ ተግባራቱንም ከመከወን ውጭ የክርስትና መመሪያ የሆነውን መጽሐፍ ቅዱስ ገልጠው አይተው አታውቅም። እንደ ብዙሃኑም የሚሏትን ሳታላምጥ ከመዋጥ በዘለለ ለምን እንዴት የሚሉ ጥያቄዎች በአእምሯ ውልብ ብለው እንኳን አያውቁም። ዛሬዋ የእንዴት ሰለምኩኝ ፕሮግራም እንግዳዬ። እኔም አመሰግናለሁ እንግዳ አድርጋችሁኝ ስለጋበዛችሁኝ በጣም አመሰግናለሁ። ከመስሊም በፊት ስሜ የሸወርቅ ነበር። እምነቴ ከእስልምና በፊት የተዋህዶ እምነት ተከታይ ነበርኩኝ። እውነት ውሸት ይሆናሉ ወይም ትክክል ይሆናሉ ብዬ ላጣራቸው ወይም እንዳውቅ ፈልጌ የሄድኩት ሃይማኖት ከተዋህዶ እምነት ውጭ አልሄድኩም፣ የተዋህዶ እምነት ተከታይ ብቻ ነበርኩኝ። ታዲያም በአንድ የህይወት አጋጣሚ አንድ ልጅ እንደ ዘበት ጣል ያደረገላት ጥያቄ እንደ ነጎድጓድ አስደንግጦ ከእንቅልፏ ባንናት። እንደ መብረቅ ብሊታም የነበረችበትን የጨለማ ህይወት ለቅጽበት ያስቃኛት ግሩም ክስተት ነበር። ወደ እስልምና የጋበዘኝ ነገር አንድ ወንድማችን ነው። እሱም እንደ አጋጣሚ ጾመኛ ነበርኩኝ። ለማን እንደሚጾምና ለማን እንደሚሰገድ ጥያቄ ያቀረበልኝ፣ እኔም ለኢየሱስ ክርስቶስ ለእግዚአብሔር ብዬ መለስኩለት። በዛን ሰዓት ኢየሱስ ክርስቶስ ማን ነው ሲለኝ፣ ኢየሱስ ክርስቶስ የድንግል ማርያም ልጅ ነው አልኩት። ከዛ እንዴ ታዲያ ኢየሱስ ክርስቶስ ነብይ ነው ወይስ ፈጣሪ ሲለኝ፣ አረ ፈጣሪ ነው ስለው፣ አሀ ታዲያ እንዴት እሷ ፈጣሪ ልትፈጥር ትችላለች? ከእሷ በፊት ፈጣሪ የለም እንዴ አለኝ። የእሷ ልጅ ነው ፈጣሪያችን ብዬ በመለስኩለት ሰዓት፣ ከዛም በጣም ያስደነግጥ ነበረ የጠየቀኝ ጥያቄ። ከእሷ በፊት ፈጣሪ ሊኖር ይገባል፣ ሰማይና ምድር አለ ከእሷ በፊት። ስለዚህ ሰማይና ምድርን ማን ፈጥሮት እሷንስ ማን ፈጥሮ እንደገና እሱ ሊፈጠር ወደ ማርያም ሆድ ይገባል? ከዛም እሷ እንዴት አሳድጋው አጥብታ አሳድጋ መልሶ እንዴት እኛን ይፈጥራል የሚለው ነገር ጥያቄ ተጽዕኖ አሳደረብኝ፣ አይምሮ ላይ ተቀረጸብኝ። ከዛም
ይህንን ጥያቄ እያብሰለሰልከኝ እንዳለ ያለ ፍቃድ ሆኖ ህሊናን የሚነጥ እረፍት የሚነሳ መልስ የሌለው ውዥንብር ፍጡር ፈጣሪዋን ወለደችውን? ይቅርባዩ አምላክ አዳምን ኃጢአት ይቅር ለማለት ወርዶና ተዋርዶ በሴት ማኅፀን ተጸንሶ ጨቅላ ሕፃን ሆኖ መወለድ ያስፈልገዋልን? በልቶና ተጥቶ የሚጸዳዳ ፍጥረትስ መሆን ያያሉን አምላክ ክብር ይመጥናልን? ከጉለት የጠራው ጌታ አላህ እንዲህ ይለናል። ማ ካነ ሊላሂ አን የተኺዘ ሚን ወለድን ሱብሓነህ ኢዛ ቀዳ አምራን ፈኢነማ የቁሉ ለሁ ኩን ፈየኩን። ለአላህ ልጅን ሚያዝ አይገባውም፣ ከጉድለት ሁሉ ጠራ። ነገርም በሻ ጊዜ ለእርሱ የሚለው ሁን ነው፣ ወዲያውኑም ይሆናል። ወደ እስልምና ከመጣሁ በኋላ ስለነበርኩበት ህይወት ወይም ስለ ክርስትና ዓለም ሳስብ የሚቆጭኝ ያለ መረጃ መኖሬ አንድ በጣም የሚቆጨኝ ነገር ይሄ ነው። ምክንያቱም ለዛ እንኳ ጥያቄ አጥጋቢ መልስ ያለማግኘቴ በጣም አሳፍሮኛል። ሲቀጥል ደግሞ አንዳንድ ሰዎች እኛ ራሱ ተሰብስበን አንዳንድ ጊዜ ትምህርት በምንማር ሰዓት ምንድን ነው የሚያደርጉን? ዋናውን መጽሐፍ አንዱ ሰው ይይዝና ህዝቡን ያስተምራል። የት አንቀጽ ላይ እንዳለ የት ምዕራፍ ላይ እንዳለ ያ ሰው አያውቅም። ዝም ብሎ በጭፍን ይማራል። እዛ ግን አንድ ሙስሊም ወይም ከዛ ሃይማኖት ውጭ ያለው ሰው ሲጠይቀው ምንድን ነው የሚለው? አባት ያስተምሮኝ፣ የነፍስ አባቴ መምህር ያስተምረውኝ፣ እንትና እኮ ይሄንን ብለውኝ የሚለው ነገር ጥያቄ በጣም ይመዛል። እና እዛ ጋር ብንጠነቀቅ፣ ምንድን ነው የምንጠነቀቅበት ነገር? እዛ ጋር የት ነው፣ እንዴት ነው፣ ለምንድን ነው የሚለውን ነገር ብናነሳ ወይም ደግሞ ራሳችን መረጃውን ብናየው ነገ ጧት ስንጠየቅ እኛ ከምናፍርበት በመረጃ ብንጓዝ ነው ዋናው ነገር። ለምን እንዴት ሳትል በጭፍን አስተምሮቱን በመቀበሏና ለጥያቄዎቹ ምላሽ መስጠት ባለመቻሏ በሃይማኖቷ አፍራ እንደነበር የምትናገረው የሺ ወርቅ እጅግ ለተሸማቀቀችበት የውዥንብር አስተምሮ ከእስላም እንዲህ የሚል የጠራ መልስ በማግኘቷ ለመስለም ጊዜ አልፈጀባትም። አንተ የመጽሐፉ ሰዎች ሆይ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ እሳ የአላህ መልእክተኛ ወደ መርየም የጣላት የሆን ቃሉም ከእርሱ የሆነ መንፈስም ብቻ ነው። በአላህና በመልእክተኞችም እመኑ። አማልክት ሶስት ናቸው አትበሉ፣ ተከልከሉ፣ ለእናንተ የተሻለ ይሆናልና። አላህ አንድ አምላክ ብቻ ነው። ለእርሱ ልጅ ያለው ከመሆን የጠራ ነው። በሰማያትና በምድር ያለው ሁሉ የእርሱ ነው። መመኪያም በአላህ በቃ። አልሐምዱሊላህ ረብል ዓለሚን። አላህ ለወደደው ቅርብ ነው። ወደ እስልምና ከመጣሁ በኋላ በጣም ቀላል ነበረ። ምክንያቱም አይምሮ ውስጥ ያደረው ያ ጥያቄ ስለነበረ ቶሎ ወደ እስልምና መጥቼ እንድረዳ ነው ያደረገኝ። ምንድን ነው ያደረግኩት? እኔ ቶሎ እንደገባሁኝ ደብተሬን እስክሪብቶን እያያዝኩኝ እስኪ ይሄን ንገሩኝ፣ ይሄ ምን ማለት ነው፣ ብዙ ጥያቄ ጠይቃለሁኝ። እና አልሐምዱሊላህ እኔም በምጠይቅ ሰዓት እዛ ጋር የሚያሳፍረኝ ሰው የለም፣ ውሸት የሚያወራ ሰው የለም። ሁሉም በመረጃ ነበረ። ከቁርአን ከሀዲስ ነው ሁሉም የሚነግሩኝ። እዛ ጋ አረበኛ ባልችል በአማርኛ እንዲያነብ ያደርጉኛል። ብዙ ነገር በቃ እኔ ደግሞ ማንን መጠየቅ እንዳለብኝ አንዱን ሰው ጠይቄ አንዱ ሰው ላይ አረካም ነበረ። ለምን በቃ እውነቱን ማወቅ ብቻ ነበር የኔ ስራ ያኔ ማለት ነው። ሲቀጥል ሳምንትም አልፈጀብኝም ጁምዓ ቀን መስጊድ ሲሄድ። ከዛ ሲሄድ እኔ የለበስኩት ልብስ ብዣማ ነው፣ እስከ ትከሻዬ ነው፣ በጣም ያሳፍራል። ከዛ ተከትዬ ነው የሄድኩት ጓደኞችን፣ ባለቤቴም አላየኝም። ከዛ ግብት ስል ሴቶቹ ጋር፣ ሴቶቹ በሂጃብ ደምቀዋል፣ በሂጃብ አምረዋል። እኔ እዛ ጋር ምንድን ነው ማድረግ ያለብኝ? እጄን ቢጃማ ውስጥ ባደርገው በከይም በሻርቤ ብሸሽገው ምን አባቴ ላድርገው? በጣም አፈርኩኝ። እና እዛ ጋር አልሐምዱሊላህ ረብል ዓለሚን ውብ ነው እስልምና። ከዛ ወዲህ ግን ጥሩ ጥሩ ጓደኞችን አፈራው፣ ጥሩ ጥሩ ጓደኞች ወደ በቃ ለእስልምና ምን ያለኝ ጥረት እንዳለ ሁሉም ያወቀ። በዛ ላይ ሁሉንም በቃ እኔ ማንን ጓደኛ መያዝ እንዳለብኝ እና ማንን ምራቅ እንዳለብኝ ለይቼ ማወቅ ጀመርኩኝ። አልሐምዱሊላ ሁሉ ነገር አልጋ ባልጋ ነበረ። እዛ ጋ ልብስብስ ይሄ ውሸት ነው ይሄ እውነት ነው ብሎ ማለፍ የለም። እስልምና ቀጥ ያለ ነው፣ ውብ ነው በጣም። አልሐምዱሊላ ረብል ዓለሚን በውብ እስልምናችን ኢንሻላህ ቀጥለን የምንቆም ያድርገን አላህ ስብሃነ ወተዓላ።
እና በጣም እዛ ጋ ምንድን ነው እኔ እስልምና ያደነቅኩበት ነገር ሁሉም ከቁርአን ከሀዲስ ነው። በዛን ሰዓት ግን የሚያሳፍር ነገር የለም፣ ሁሉም ውሸት አይመልስም። አንዱን ጠይቀሽ አንዱ ጋር ስትሄጂ እዛ ጋ ልብስብስ ስለሌለ የሁሉም ቃል አንድ ነበረ። እዛ ጋ በጣም ደስ ይለኛል። አልሐምዱላ ረብል ዓለሚን። ከሰለመች በኋላ የአላህ ህይወት በክርስትና ከነበራት ጋር ሲነጻጸር ምን ይመስል ይሆን? ሁለቱም ተቃራኒ ናቸው። ጭራሽ አይን አይገናኙም። ምንድን ነው የማይገናኙበት ምክንያት? መጀመሪያ ስኖር ራስ ወዳድ ነበርኩኝ ብዬ አስባለሁ። ምክንያቱም ከፈጣሪ ያዘዘኝ ይልቅ የራሴን ስሜት ተከታይ ነበርኩኝ። በዛን ሰዓት ማንን እንደማመልክ፣ ማንን ብቻ እንደምፈራ፣ ለማን እንደምሰግድ፣ በማን ብቻ ተመክቼ እንደምሄድ ነገ ጧትም ሌላ ሀገር ያለኝ አይመስለኝም ነበር። ሙቼም የምቀሰቀስም አይመስለኝም ነበር እና የምኖረው ለራሴ የምኖረው ዱንያ ብቻ አይመስለኝ ነበር እና በዛን ሰዓት በቃ አመረብኝ ወይ ይሄ ልብስ ሄደብኝ ወይ ማች ልብስ ገዛ ሆይ የሚለው ነገር ብዙ ነገሮች ወጣት ነኝ እንዲህ ነኝ ይሄ በቃ በጊዜው ብቻ በቃ ምክንያቱም ስሜቴን ተከታይ ነበርኩ ብዬ አስባለሁ። እስልምና ከመጣሁ በኋላ ግን ዲኔን እየተማርኩ በመሄድ ሰዓት ብዙ ነገር የሚያስተምረኝ ነገር አሉ፣ ብዙ ነገር የሚፈራ ነገር አሉ፣ ብዙ ነገር ደስ የሚያስብሉ ነገር አለ። ምንድነው ደስ የሚያስብለኝ ነገር? ጥሩ ስራ ሰርቼ ከሄድኩኝ ጀነትን እንደማገኛት አስባለሁ። መጥፎም ስራ ሰርቼ ከሄድኩና የመጣሁበትን አላማ አውቄ ካልሄድኩኝ ጀሀነም እንደምገባ አስባለሁ። እና ብዙ ይለያያል። እና አልሐምዱሊላህ ረብል ዓለሚን የመጡበትን አላማ አውቀው አላህን አንድ ፈጣሪን ብቻ ተገዝተው እነሱ ብቻ ሰግደው አላህ ከወደዳቸው እነሱም አላህን ከወደዱት ውድ ባሮቹ አላህ ይደብልቀን። ሲቀጥል ጓደኛ መምረጥ ወይም ደግሞ ብዙ ጓደኞች ይኖራሉ። ያኔ ጓደኞች ሁሉም ለጊዜያዊ ብቻ የሚያስተምሩ ወይም ደግሞ ስለ ዱንያ ብቻ የሚናገሩ ስለ ዱንያ ብቻ ምን አለች፣ ምንድን ነች፣ ምን ጎደለች የሚሉ ይኖራሉ። አልሐምዱሊላህ ረብል ዓለሚን እስልምና ውስጥም ከመጣሁ በኋላ ዱንያን ሳይሆን አኬራን የሚያስታውሱ ብዙ ጓደኞች ሳገኝበታለሁ። ወደ እስልምና በመምጣት የትንሣኤ ቀን ባለቤት የሆነውን እውነተኛውን አምላክ መምለክ የጀመረችው ሽወርቅ ነገ ከሞት ተቀስቅሶ መጠየቅ እንዳለ መዘንጋት አይገባችሁም። ከዛ በፊት በሕይወት ሳላችሁ ሃይማኖታችሁን መርምሩ። ተጸንሶ የተወለደንም ፍጡር ከማምለክ ተቆጠቡ። መመለክ የሚገባው አንድ አላህ ብቻ ነው ስትል ክርስቲያኖችን ትመክራለች። ከእስልምና ውጭ ላሉ ወገኖቻችን ቤተሰቦቻችን አደራ አደራ የምለው አጥብቄ እራሳችንን እንፈትሽ፣ የመጣንበትን ትልቅ ዓላማ እንወቅ። አላህ ሱብሃነሁ ወተዓላ ከእንስሳትም ከእጽዋትም ከሁሉ ፍጥሯኖች ውብ አድርጎ የሰራን እኛን ሰዎችን ነው። አይምሮም የሰጠን ለእኛ ነው። አይምሮ የሰጠን እኮ ታዲያ እሳትና ውሃ እሳትና ውሃ ቀርቦልን ነው። ያንን እሳትና ውሃ መለየት የኛ ፈንታ ነው። ለምን? አይምሮ ተሰጥቶናል። እና አንድን ነገር ውሸት ነው እውነት ነው ብለን መተግበር ወይም መለየት ያለብን መጀመሪያ ስናየው ነው። ገልጠን ካላነበብን እውነት ነው ውሸት ነው ብለን ምንም ማውራት አንችልም። ለምን? ውስጥ ምን እንዳለ አላውቅም። እስኪ ቁርአንን አንብቡትና እውነቱን ውሸቱን ያኔ ይታያል። ወላሂ ቁርአን የሚያስተምረው እውነትን ብቻ ሀቅን ብቻ ነው። በማንበብ መረዳት ይገኛል። ግን አንድን ነገር ካላነበብን አንረዳውም። ወይም ደግሞ ማንበብ ማለት ዝም ብሎ ማየት ማለፍ አይደለም።
እስኪ ምን አለ? ተመላልሰን እናንብበው፣ ተመላልሰን እንረዳው እና ያኔ እውነቱን ስናገኘው ያኔ ይጸጽተናል። አላህ ሱብሃነሁ ወተዓላ ደግሞ ለተጸጸቱ ይቅር ይላል፣ ይምራል፣ መሐሪ ነው። ዱንያ ላይ ስንመጣ ለትልቅ ዓላማ ነው። እየተዋለድን እየተባዛን እየበላን እየጠጣን ስናረጅ እንድንሞት ብቻ አይደለም። ዱንያ እንዳለ ሁሉ አኬራም አለ። መኖርም እንዳለ መሞት አለ። ከሞትን በኋላ መቀስቀስ አለ። ስንቀሰቀስ ልክ አሁን ደክመን እንደምንነሳው እንቅልፍ አይደለም። ትልቅ ዓላማ አለ። ትልቅ ስራ አለብን። ያም ትልቅ ስራ የመጀመሪያዎቹ ጥያቄዎች ሶስት ጥያቄዎች አሉ። መረቡክ እንባላል። ኬት አህማን ነው። ሱብሃንአላህ። ያኔ ፈጣሪውን ያለማወቅ ትልቅ ውርዴት ነው። አላህ ይጠብቀን። ሁለተኛ ዲንህ ምንድን ነው እንባላል። ሃይማኖታችን ምንድን ነው? ያረቢ አላህ፣ አላህ ይድረስልን። ሃይማኖታችንን ሰዓት ካላወቅን የሄድንበትን የኖርንበትን ካላወቅን። ሶስተኛው ጥያቄ ለዓለሙ ሕዝብ አስተምር ተብለው የተላኩት ነብይ ማን ናቸው? ነብይ ማን ነው እንባላለን። እነዚህን ሶስቶችን ካልመለስን ወላሂ ከሳሮች ነን። ግን ሳንከስር መጀመሪያ አሁኑ እንወቅ እስኪ ለምን እንደተፈጠርን። እነዚህን ሶስቱን ከመለስን አልሐምዱሊላህ ረብል ዓለሚን፣ ሌላው ቀላል ነው። ዋናዎቹ አላህ መሐሪ ነው፣ ሌላውን ወንጀላችን ይምረናል። ስለዚህ የመጣንበትን እንወቅ፣ ማን እንደፈጠረን እንወቅ። የመጣንበት ዓላማ ትልቅ ዓላማ ለዚህ ነው የመጣንበትን ማን እንደፈጠረን፣ ለማን እንደምንሰግድ፣ ማንን እርዳታ እንደምንጠይቅ፣ በማን እንደምንመካ፣ ለማን መተናነስ እንዳለብን፣ ማንን መፍራት እንዳለብን አውቀን መሄድ ያለብን አሁን ላይ ነው፣ ዱንያ ላይ ነው። ለምን ከሞትኩኝ መልሼ ልክ እንዳሁኑ መልሼ የሰራሁትን ስራ ላስተካከል አልመለስም። በዚሁ በሰራሁት ስራ ነው የምሄደው የምቀረው በዛው። ያኔ ግን አፍራለሁ። አላህ ሱብሃነሁ ወተዓላ ቀጥ ያለውን መንገድ ይምራን። እባካችሁ የመጣንበትን ትልቅ ዓላማ አንዘንጋ። ዱንያ አታሸንፈን። ዱንያ ቀሪ ናት። ስሜታችንን አንከተል። እውነትን ከሸሸን፣ እውቀትን ከሸሸን፣ ሀቅን ከሸሸን ወላሂ ተከትሎን አይመጣም። ሸይጧን ነው ተከትሎን የሚመጣው። ስለዚህ ግን ከሸይጧን የለቀን እኛ ወደ እውቀት ቶሎ እንሄድ፣ እውነትን እንፈልገው። እውነት ይገኛል። አንድን ነገር በመፈለግ ነው የሚገኘው። እውቀት ካልፈለግኩት እኔ ተከትሎ አይመጣልኝ። እስልምና ወላሂ ብርሃን ነው። እስልምና ዲናችን ወላሂ ብርሃን ነው፣ ውብ ነው፣ ህይወት ነው። ስለዚህ እስልምና የሚያስተምረን ስለ ዱንያ ብቻ አይደለም፣ ስለ አኬራ፣ ስለ ነገው ቤት ነው። ለምን ከዱንያ ደስታ ይልቅ የአኬራ ደስታ ይበልጣልና። የዱንያ ደስታ ቀሪ ነው፣ ትተነው እንሄዳለን። ግን ዘላለም የማናጣው የአኬራችን ቤት ወላሂ ጀነቱ አያልቅም። ሁሌም መኖር ነው፣ ሁሌም መደሰት ነው። ይህ ሁሉ ጸጋ ሰጠን። ለምንድን ነው የምናሸርክበት? ለምንድን ነው በሌላ የምንሰግድበት? ለምንድን ነው በሌላ የምንመካበት? እሱ የት ሂዶብናል? አለልን የማይሞተው የማይወልደው አንድ አይወልድም አይወለድም አምሳያም የለውም። ልክ እንደሷ ሁሉ ከኩፍ ጨለማ ወጥተው የእስላምን ብርሃን ለማየት የታደሉ ሰለምቴዎችን የምላችኋለኝ ትላለች። ሲቀጥል ለእኛ ሰለምቴዎች እስልምናን ሳንረዳ ገና አፋፍ ላይ ይሆን ብዙ ጊዜ ሰውን እንፈራለን። ሰውን ምንድን ነው የምንፈራው? ሰው ያየናል፣ ሰው ይቆጣል። እናቴ፣ ወንድሜ፣ አባቴ፣ ትልቅ ወንድሜ ያየኝ
አንዳንድ ሰዎች ለመማል እንኳ በአላህ ለመማል ስለሚፈሩ በእናታቸው በአባታቸው በአላህ ፍጡሮች ይምራሉ። ለምን? ስሜታችን ተገዥና ሰውን እያመለክን ስለሆነ ነው። ያ ሰው እኮ የአላህ ፍጡር ነው። እኛም ያም ሰውዬ እኛ የምንፈራው ሰውዬ የአላህ ፍጡር ነው። ሀቅን ብቻ እንከተል። ስለዚህ ከቻልን እናስተምር። አላህ ሱብሃነሁ ወተዓላ ለረሱላችን ሰለላሁ ዐለይሂ ወሰለም አድርስ ብለዋል። ረሱላችን ማድረስ ነው፣ አድርሰዋል። እኛም ያለብን ማድረስ ነው። አላህ ሱብሃነሁ ወተዓላ እሱ ያጠመመውን ማንም አያቀናም፣ እሱ ያቀናውንም ማንም አያጠምምና እኛ ስበባችንን ማድረስ አለብን እስከቻልን ድረስ። ያለንን ነገር ለመስጠት ገንዘብ ብቻ አይደለም መስጠት ያለብን፣ እውቀታችንንም እናካፍላቸው ያለችንን ነገር። አላህ ሱብሃነሁ ወተዓላ ያለ ቀን ደቂቃም ሰከንድም አይቆዩም። ኢንሻአላህ ካላህ ተስፋ እንቆረጥ። እናታችንን አሁን እናቴ እናቴ እንላታለን፣ እናዝንላታለን። ግን ይሄ ሁሉ ለፍታ ሳድጋ ስለመጣችበት ዓላማ ሳናሳውቃት ስለ ፈጣሪዋ ማን እንደሆነ ሳታቅ መሄድ ማለት ትልቅ ክስረት ነው። ስለዚህ እናታችንን የምናገኛት ከሆነ እንድናገኛት የምንፈልግ ከሆነ የምንወዳቸውን ቤተሰቦች የምንወዳቸውን ልጆች እንድናገኛቸው የምንፈልግ ከሆነ አሁን ነው ድንን መማር የመጣንበትን ዓላማ መተግበር ያለብን አሁን ላይ ነው። ሁላችሁንም በያላችሁበት ሰላም ያደርግልኝ። ይህንን ውድ ፕሮግራም ላዘጋጃችሁ ውድ እህቶች ወንድሞቻችን አላህ ሱብሃነሁ ወተዓላ ጀዛችሁን እጥፍ ድርብ አድርጎ ይክፈልልኝ። እንዲህ በሚለው የትንሣኤ ቀን ባለቤት በሆነው ጌታ አላህ ቃል እሰናበታችኋለሁ። ነፍስ ሁሉ ሞትን ቀማሽ ናት። ምንዳዎቻችሁንም የምትሞሉት በትንሣኤ ቀን ብቻ ነው። ከእሳትም የተራቀና ገነትን የገባ ሰው በእርግጥ ምኞቱን አገኘ። ቅርቢቱም ሕይወት የማታለያ መሳሪያ እንጂ ሌላ አይደለችም። ኢንሻአላህ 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 ነገ ባኸይራ ጠዊነት የቤተሰቡ